እንደኔ እንደኔ በትወና ግሩም ኤርሚያስ ከዊል ስሚዝ ይሻላል። ሰላም ሰላም፣ ስሜ ማን አልከኝ? እስጢፋኖስ። ዛሬ ምንድን ነው ወደዚህ ይዞ መጣ? ዶክተር፣ እኔ ትንሽ አፍራለሁ። ይኸውልህ እስጢፋኖስ፣ የሆነ ነገር ንገር። ያመመህን ነገር ማናገርን ከሆነ እኛ ልረዳ አልችልም። ሲጀመር እዚህ ምንም ያሳፍር ነገር የለም። ግልጽ ሆነ የሚያምህን ነገር መናገር አለ። ምንም ነገር እንዳያሳፍር ከፍቅርዬ ጋር አልካሌ አልጋ ላይ ትንሽ ያስቸግረኛል። ያስቸግራል? ስንፈተ ወሲብ። ይሄ ስንፈተ ወሲብ እኮ ታዲያ ምንም ችግር የለም። ይሄ መሻል የምችል ነገር ነው። እንዳታፍር፣ ምንም ያሳፍር ነገር የለም። ይኸውልህ ብዙ ወንዶች ላይ የሚያጋጥም ነገር ነው። ወንዶች ላይ ብቻ ሴቶች ላይ የሚያጋጥም። ስለዚህ ብዙ ያሳፍር ነገር የለውም። የሚስተካከል ነገር ነው። ዶክተር፣ ይሄ ነገር ግን መዳን ይችላል። ማለቴ የመጣው እኮ ሐኪም ቤት ነው አይደለም እንዴ? ምን ነው ታዲያ? ምን ማለት ነው ታዱኛ ያላችሁ ማለት ፈጣሪ ነው እኛ ምናደነ እኛ እኮ ከፈጣሪ በታች ምን ሰራ ሰዎች ነው። እንዴት ነው አንተ የተፈጠርክበትን መንገድ እኛ ልንለውጠው የምንችለው? እና መዳን አይችልም አንድንም መቼም ራሱ ይቅርታ ግን የቤት ብታ ኦፍኮርስ መቀየር እንችላለን፣ መዳን እንችላለን። ግን ታማሚ ላይ እንደዚህ መቀለር አግባብ ማለት ሙያዬ እንዴት መስራት እንዳለብኝ እየነገርከኝ ነው? ኧረ እኔ እንደዛ አላልኩም። ነው እንጂ እንደዛ እያለኝ እኮ ነው ያለው። ታውቃለህ አይደል? ግን አብዛኛው ሰው የሚሞተው በሕክምና ስህተት ነው። እቅፋርጊ ባናትሽ ሱሱኖኛል ጣራንሽ ቲሪንጎ ነው ከንፈርሽ አረ እሱን ጨርስላለሁ። ይህ ፊት ግን የሆነ ክፍለ ከተማ ቋል ይህን ማተነሽ ነበረ። የምሬ ነው። የሆነ ክፍለ ከተማ ማ ቀብድ በልተሽበታል። ሄሎ፣ ደምን ነው ምጠጣውሽ? ደሞ ፋሶ ቤታችን እንደምን ደም ቢያረው አይመለከተኝም። እሱ ግን እጅ ሰው ሆኖ የልጆች አባት እኮ ነው። ይመጣዋል። ሀብታም እንደሆነ ታውቂያለሽ አለ። ወደፊት ይጠቅመናል። ዛሬ አልግደለው። አሳዘነኝ። አንተ ዛሬ ይህ ሰውዬ ካልዘረርክ ሞጣ ሳባለኝ የፖስት ቢል ነው። አዎ፣ እንደውም እርጉዝ እኮ ነው። ማለት ይሽ በቃ የእንቅልፍ ነው ላስተኛው። እና ስንት ተቀበልሽ? ይህ ምንድን ነው? ጠፈጠፍልሻል። ሚስቴ በአንተ አፍ የምትጠራ ሴት አይደለችም። ሳይኒ ዊዝ ሚዝ ምን አባህ ያልከው? ነቃ። ሚስቴ በአንተ ጥሩ የተዳዘመ ነበረ። ሲጀመር እኔ ከእሱ ጋር ንግግር አቁም ያለው የምሬ ነው። ምን ቀረበታ? ተዩ እንዴ! ደግ አረግሽ። የእውነት የእውነት እንኮኑ ምልሽ። ኧረ እባክሽ ተዩ በናሽ። እኔ ከእሱ ጋር ምን አደረቀኝ በናሽ። እንደው ምን ላይ እያለ ነው? የምሬን እኮ ሳይ ጎበዝ፣ በጣም ጎበዝ። እውነት የእሱ ጥፋት የለብሽ እኮ የእሱ ጥፋት፣ የእሱ ጥፋት ነው። በቃ ሁሉ አይ የእኔ ጥፋት ነው። እባክሽን ስልክ አላነሳ ምናምን ምናምን እያልኩት አልተመቸሽማ። በቃ ጊዜ የለሽም እንዴ? ካልተመቸሽ እንዴት ይሆናል? የአንቺ ጥፋት አይደለም። አይ እሱ ስላልተመቸኝ ሳይሆን ሌላ ሰው እያናገርኩ ስለነበረ ነው። እውነትሽን ምን አደረግሽ አንቺ? ለጥናት ምናምን ነው አደለ ልጁን የፈለግሽው አይደል? አይ አሁን በቃ ከዛኛው ልጅ ጋር ቦይፍሬንዴ ሊሆን ደግ አረግሻ እንዴ? አሁንም እኮ የእሱ ጥፋት ነው። ፈዘዘ፣ ፈዘዘ፣ በጣም ፈዘዘ።
ስዋለ ሜሲ ሊቨርፑል ከተቀጣይናል ዛሬ። አራ ዩናይትድ ነው ዛሬ ማን? ያው ናቸው ባክ። የትኛው ነው ሜሲ? አራ ሜሲ ኮ PSG ነው ያለው ማን? ያው ናቸው ባክ። እቲ ተችላለ ሉካኩ ሉካኩ ጀግና። አራ ፖግባ ነው ማን? የምን ሉካኩ? ያው ነው ባክ። የሰፈር ስሙ ነው ፖግባ እኮ ፖግባ። አንተ ፖግባ እቲ በጁ ነው ኮኩ ምንድነው? እና ይችላል ዲ ብቻ መንከት የጁር ወራንዲ ወጣኩ ኮስ ነው እንዴ? ሆ ደሞ ያ ተጥቁሪ ለበሱ ለምን ሮማጭቱ አይችልም እንዴ? ደወይስ አሰልጣኝ ማን ላይ ገባ? አራሱ ዳኛ ነው እኮ እኮ ወጨቱት ምን ችግር አለ? ዳኛ ነው አይጮትም። አራስ ለእግዚአብሔር እዲ እዲ ኒማር አጣ ኒማር ገብቶበት ነበር። እረኒ ኒማር ከመቹ ዲኖስ ከመንበረኛ ነው። ውጣ ውጣ አይኔ እንዳይ ድሮም የኳስ ፍቅር አይገባችሁም እናንተ። ኦ አንቺ ዜና እንዳመልጠኝ ቀይሪ። እራሱ ጣቢያ እኮ ነው ይሄ። ሲያልቅ ነው ዜናም ጀምረው ይሁን እንግዲህ። ምን አልሰማሽኝም ነው? ተለክፈሻል። ናይ ደፍተሻል። አለቅለቀሽ አምጪ እኮ ነው የምልሽ። እንኪ አምጪ አምጪ ማንዴ እንዴም ጨምርበት አቡ ተምጫዲ ከፋጁ እንጂ ተለክፈሽ ነው ዝቀጥ ወይ በሞትኩ እጅ ነካሽ ታጠቢ በሳሙና ሲያምራይ ካሉት ቅጭጭ ነው ቀጫጫ ነው በቃ እንትን ነው የሚመስለው። ድሮም የውጪ ልጅ ነው የሚመስለው ላይክ ጥቁር አሜሪካዊ ነው የሚመስለው። ቆንጆዬ ነበርና ለኔ ደስ ይለኛል። አይ ላይክ ሂም እና የሆነ ክራሽም ነበር ላይክ ደስ ይዝም ልካላል የሆነ ክራሽ ነገር ነበር ወደለዋለው አሁን ኪፋርጊ ባናትሽ ሱሱኖኛል ታራንሽ ቲሪንጎ ነው ካፋርሽ ዘንድሮም እንደዚህ አይነት ሰዎች አሉ። ፓርቱ ዘንድሮም ቴሌግራም ላይ 80ውንም ፕሮፋይል ፒክቸር የሚሞሉት ሰዎች አሉ ማለት የምር። ከሁሉም ደግሞ ይብሱ አሉ በጣም የሚያስቸግሩ ማለት ነው። ዘንድሮም በታክሲ ይሄደች ተሰልፋ እንዲተሰልፉ እንዲብላ ጻይን ተብሏት ተሰልፋ ማለት ነው። ልክ የሆነ ቪት ያዘው እንድሰልፍ አይ ኒኮ በቪት ምሄድ ወንድ ወንድ አይመስለኝም የምትል ሴት አለች። በር በደንብ አለች። እሱስ የእንትን ችግር ሳይሆን እንደ ኢትዮጵያውያን ችግር አለብን። በታክሲ ይሄድን ቪትን መሰደብ ተፈር አይደለም። እና እንደዛ የምትሉ ሰዎች እኔንም ጨምሮ ግን ምናችን እንደሚያምን ሌሎቹ ደግሞ አይፎን መግዛት ስለማይችል አይፎንን እንደማይወድ ፕሪቴንድ የሚያደርገው ማለት ነው። አይፎን ስልክ ነው እንደማም ነገር የሚለው ሌሎቹ ደግሞ ዘንድሮም አረላሽ የሚሉ ሰዎች አሉ። እሱ ቃልኮ ባለፈው ድሮ በቃ ጥላ ነው የመጣነው ቃል ማለት ነው። ሌሎቹ ደግሞ በቃ ሽልማቱን የሚወስዱት ማለት ነው። የዛሬውን በጣም አሸናፊዎች አንድ ዘንድሮም ፌስቡክ የሚጠቀሙ ማለት ትልልቆ ነው ሳይሆን ወጣቶቹ ነው ፌስቡክ የሚጠቀሙ እየተጠቀሙ የሚፈይጠቀሙ ፈቅደንላቸዋል። ግን ትዚላችኋል ድሮ ዊዝዶፒ ጋል ብሪዚ ምናምን ዚዚ ዙዙ ከልባቸው ስማቸው እንደዛ አድርገው የሚጠቀሙ ሰዎች አሉ ማለት ከልባቸው ፌስቡክን እንደዛ የሚጠቀሙ ሰዎች አሉ። እና ዘንድሮም ስማቸው ዶፒ ሞፒ ምናምን ነገር አለምናችሁ ነው የሚያማችሁ። እና ምኔን ነበር አመመኝ ያልከው? አረ ድምፄ ብቻ ነው ያልታመሙ ዶክተር። ቆይ እስኪ ኤክስኪውዝ ሚ እንደፈራሁት ኢንፌክሽን ነው በላይ ዞህ ትሞታል። አንደሪ ነው አይፎን ቺዲ ፔኒዋይስ አርሊኩዊን ከረሜላ ባናና ፑቲን ፕሮ አንተ ቀልድ መሆኑ ነው ጅል ነው ነው አንተ ቅድም በዛር ልጥርስ ነው ወንጭ አዋላለም አምዴ ዳምዴ። አረ ዩናይትድ አረ በስመ አብ ሳተው ምንድነው? አተ ምንድነው? ጮ አባዬ እንትን ኳስ ያየው ነው ኳስ ነው አባዬ። ዩናይትድ ጨዋታ አለው። የምን አባ ኳስ ሪሞቱን በምን አባት ነው ሰርከው? አንሰላቢ
አሁን ቶሎ በል ኢሳት አርግልኝ አሁን መልሰል ፈልግም እያየው ነው አባዬ ያንኮራፋ እያየው ነው ትለኛል ኧረ ኧረ አባዬ በቃ እኔ ኳስ ልኝ አልተኛውም እያየው ነው አንቀማላም ቀይረው ሻንቅላ ባሪያ ዴስፓሲቶ ቀይረው ኢሳት አርግልኝ ኢሳት አዎ እያየው ነው ስቅም አደንዛሽ ካለ እኔን ያደነዘዘኛል ማለት ነው አልደነዘዝኩም እኔ ህዝብ እያየኝ ነው መደንዘዝ ማለት ከምን አንግል ነው ምንም አይነት መደንዘዝ የለውም ይሄ አብዛኛው ጫት ኦሮሚያ ክልል ላይ ነው አዎ ግን እንደው ቆይ እቺ በጣም ከባድ ናት ቡቤ ነይልኝ ለፍቅር አምላክ ብለሽ ነይለት አዎ ነይለት ለፍቅር አምላክ ብለሽ ሃና እንዳለች ቆይ መጣው ቆይ ወሬ እንዳይባክን ቆይ ሃና ምን አለች አይ ይሄ ሰው ያበደ በጣም እንጂ እንዴ ገና ሃ ከማለት እኮ ነው የጣደውን ድስት ጥሎት የመጣው አቤቱ አረ ወንድ ልጅ ግን ዲስ ይዝረከረክ ደስ አይልም ታው አንተ ራስ ለማን ነው ስማ በራቁት ሮጠ ይለ ስለኔ ጉዳይ ምን አገባ አንተ እኔ ምን አገባኝ ለኔ ስትል ለምን በራቁት ማራቶን አትሮጥም እኔ እንደው ቻና የምትባለው አልጅ እንደው አንድ ቀን ባዩዋት እረኛም ባየናት እንደው ቀላ እኔ ምፈራው ሃና ፓርት 4 ብሎ ደሞ እንዳይመጣ ትይ አንተ ደሞ የምን ነው የኔ ታሪክ ነው አልክ ሃይ ምንድነው እናንተ ካናቴ ላይ ማትወርዱት እንዴ ምን ነው ባንድ ነጠላ እናስቀድሳላችሁ ሄ ራስህ ጉማሪ ላፓርት ዶስ በጥያቄያችሁ መሰረት ፒክአፕ ላይኖቹ ተማልሰዋል መንፈሱን ይነዋት ላይ የተናረጋለን ታፕ ነው ወክተ ነው ምን መጣ ትረስት ሚ በግማሽ መንፈስ ያስፈልጋችኋል ፒክአፕ ላይን 1 ጸጋ ለሚባሉ ቺኮች የምን ፊልም ማየት የምን መጫወት ኳስ አኔን ማሪያ ላይ ካንቺ ጋር ማልከስከስ ፎላል ነው ምትሩ ፎላል ሁለተኛው ኤድ ፍረት ጠይቃል ኬኳ እከክ ነገር ነሽ እንዴ ትላታለ ማን ሰተላ ፍቅረሽ የበላኝ ነው ሻፉ ነው ምትሩ ሻፉ እናላስ ወን ለሃይ ስኩል ሂስትሪ አስተማሪ የራሻ ሚሳኤል ሰው ጨራሽ ብለሻል አኔ ታጠቁት ባይታ ይገልሻል ሞክክ ነው ምትሩ ሞክክ ያው ሁላችሁ እንደምታውቁት ለቲክቶክ አዲስ ነኝ ቲክቶክ አይደል አጠቃቀሙ ጠፍቶብኝ በመከራ ነው እየለመድኩ ያለሁት እና ተስብራቀለው ለሲኖ ማሉቴው መፈከረን ተላሞን ፈልቀለው እንደምታስብ አይደለም ማየ እንትን ነው ቲክቶክ ትሬንድ ነው ሌላ ነገር አይደለም አንተ ምን ይያልክ ምንድነው መስራለው ተሰበራቀለ ማለት ምንድነው ተሰበራ ቲክቶክ እየቀረስኩ ነው ሌላ ነገር አይደለም ይሄ እንትን ነው እንባ ነው ማለት እንትን ነው ቲክቶክ ነው ሌላ ነገር አይደለም ማየ አልገባኝም ምንድነው እንደ እባብ እንዲ የምትለው ምንድነው ተሰበራቀለ ማለት ምንድነው ተሰበራው ቆይ ምንድነው ተሰበራው አንተ ዝምበል ቀማላም ቆረቆ እንደራ ዝንጅብል ፍል ዝምበል ዴስፓሲቶ ውጣ እንደው ማን ተሰብራቀለለ ውጣ ኢንስታግራም የድረሱልኝ ጥሪዋን አቀረበች እነዚህ ወንበዴዎች ከዚህ ቀደም ፌስቡክን ይወረሩ ሲሆን አሁን ደግሞ ወደ ኢንስታግራም ፊታቸውን አዙረዋል ይሄ ጀማ ኢንስታግራምን ተቀላቀለ ማለት የሚፈጠረውን መገመት ከባድ አይደለም ይህች የምታዩት የዘመቻው ቀስቃሽና የቡድኑ መሪ ስትሆነ እስካሁን ወደ 17 የሚገመት ከዚህ የበለጡና እነዚህ መሳሰሉ ፎቶች ለቃለች ኢንስታግራም ጥሪዋን አቀረበች የዘመቻውን ጥሪ እስካሁን በደረሰኝ መረጃ መሰረት ይህ የምታዩት ግለሰብ እንደ ሞዴልና እንደ ተወካይ ዋና አድርገው ሹመውታል ይህን ሸበርተኛ ቡድን ለመቋቋም ኢንስታግራም ጥሪዋን አቀረባለች የዘመቻውን ጥሪ በመቀላቀል ኢንስታግራምን እናድን ለመረጃዎቹ ሜጀር ጀነራል ጨጨብሳ ቦይ ነኝ ለበለጠ መረጃ ባዮ ላይ ይግቡ የኔን ኢንስታግራም አካውንት ፎሎ ያድርጉ ጨጨብሳ ቦይ በር ለሌላቸው ትምህርት ቤቶቻችን ማሳሰቢያ በበር በኩል መፎረፍ ስላልቻልን በጓሮ በኩል መሰላል እንድታዘጋጁልን በጥብቅ
በጥብቅ ማሳሰቢያ እንጠይቃለን። አለበለዚያ ተከስክሰን ማለቃችን ነው። ሰራችሁን አናግሬው እሱ ፈቅዶልኛል እና በሱ ፔሪድን ያስተመረኝ ስፖርት ፔሪዳችሁ ደግሞ ለአፕ እንዲዛወርላችሁ ተነጋግረናል። ስለዚህ ዛሬ ይሄን ክላሱን ትማሩት ማለት ነው። አትጨማለቁ እንግዲህ እያንዳንድ ግንቢ ካልክ እዚህ አውጥቼ ይገርፋል ታውቃላችሁ አይደለ? ስፖርት ፔሪድ ነበር ኮትሽ ቆሻሻ አትጨማለቁ። ደርቲ ጆክስ ማዝ ምብረ ጨዋታ ማለት ነው። አንዱ ሼባ ነውና በቃ ወጣት አገባ ማለት እና በሴክስ ጭራሽ አልተጣጣማሉ ማለት ከዛ ምን ያድርግ አንድ ወጣት ቀጠረላታ አንድ ወጣት ቀጠረ በቃ ወጣቱ ይከካል ሼባው ይተኛል አባት አቅፎ ማለት ስታረጃው ምናምኑም ይቆሚል ሁሉ ነገር ከዛ የሆነ ጊዜ እንግዳ መጣ ማለት ነው። ቤት እንግዳ ከቻሳለ ከዛ እንግዶች ሰላም አሉት ሰላም አላችሁ ሼቦ ከዛ እሷ ማነች ሲሉት እሷ ባለቤቴ ሚስቴ ነች ተዋውባታል እሱስ ማን ነው ሲላ ምን ቢላችሁ ጥሩ ነው ሼቦ እሱማ ቁላይ አለች ባናት